ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 102 ነጥብ 1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን ዛሬም ስለ ግጭቶችና እነሱን ተከትሎ ስለተከሰቱ መፈናቀሎች ከተለያዩ የሀገራችን አካባቢዎች እየሰማን ነው መፈናቀሎቹ በአብዛኛው አካባቢው የኛ ነው እናንተ ከሌላ ወገን ስለሆናችሁ ውጡ በሚሉ ሰዎች የሚፈጸሙ መሆናቸው ይነገራል መንግስት በበኩሉ ከእነዚህ ሰዎች ጀርባ ገንዘብና አቅም ያላቸው ኃይሎች እንዳሉበት እርግጠኛ ነኝ ይላል ሰው በገንዘብም ተገዛ በራሱ ፍላጎትም አደረገው ተግባሩ የህብረተሰባችንን የቆየ እሴት የሚጻረር መሆኑ ብዙዎችን ያስማማል ጥያቄው ታዲያ ይሄ የቆየ የመተሳሰብና ከኔ በላይ ሌላው የሚለው እሴታችን ስለምን ተሸረሸረ የሚለው ይሆናል በምን ምክንያትስ ሰው በገንዘብ እየተገዛ ሌላ ወገኑ ላይ ጥቃት ለማድረስ ጨከነ የሚያሳይ ነገርም አለው ዶክተር ያሲን መሐመድ በጎንደር ዩኒቨርሲቲ የማህበራዊ ሳይኮሎጂ ረዳት ፕሮፌሰር ናቸው እሳቸው እንደሚሉት ችግሩን የፈጠረው ማንነታችን የተሰራበት መንገድ ነው ማንነታችን እኛና እነሱ የሚል ሆኗል ብለዋል ማንነት ስሰራ እኔ የሆነ ማንነት አካል ነኝ ስል ሌላን ሰው የእኔ ማንነት አካል ካላረኩት በተቃራኒ ያለ ማንነት እያረኩት ነው ማለት ነው ስለዚህ እኛና እነሱ የሚባል ግሩፕ ይሰራል በማንነት ውስጥ በዚህ ሂደት ውስጥ ደግሞ ሁልጊዜ የምታደረገው ምንድነው የኔ ግሩፕ ወይም የእኛ የምትለው ሰው ትክክል እንደሆነ የእኛ የምትለው ሰው ፖዘቲቭ የሆኑ ነገሮቹ ብቻ ነው የሚታዩ እነሱ ብለህ ደግሞ ካታጎራይዝ ያረካቸው እነሱ ብለህ ደግሞ የከፈልካቸው ሰዎች ደግሞ ሁልጊዜ ኔጌቲቭ ነገራቸው ብቻ ነው የሚታየ ግሩፕ ሲሰራ በባህር ይሄ ባይዘ ሳይኮሎጂስቶቹ ኤክስፐሪመንት ያደርጉት ሁሉ ሚልግራም የሚባል ሰውዬ በተግባር ተማሪዎችን ከሁለት ከፍሎ የሆነውን ፖሊስ ያደርገዋል የሆነውን ሩፕ ደግሞ ታሳሪ ያደርገዋል ታሳሪዎቹ አንድ ላይ ሲቆዩ እኛ ይላሉ እና ፖሊሶችን እንደጠላት ፖሊሶቹ እንደገና ያቃይራቸዋል ቦታ ታሳሪና ፖሊስ ያደርጋቸዋል ተማሪዎቹ ራሳቸውን ነው ታሳሪዎቹ እስር ቤት ውስጥ ስላሉ አንድ ላይ የተቀራረቡ የእኛ ብለው ግሩፕ ይሰራል የእኛ ብለው ግሩፕ ሲሰሩ ፖሊሶቹ ጠላቶቻቸው እንደሆኑ ይችላል ይሄ በተግባር በኤክስፐሪመንት የተሰራ ነው ይዘወይ የእኔ የሚባል ግሩፕ ሲሰራ የእነሱ የሚባል ግሩፕ አለ የእነሱ ግሩፕ ሁልጊዜ አጥፊ ነው ኔጌቲቭ ነገሩ ብቻ ነው የሚታየ የእኛ ግሩፕ ደግሞ ሁልጊዜ ትክክል ነው የሚል ነው የሚመጣው ማለት ይሄ ኖርማል ናራል አንድ ሰው ብዙ ማንነቶች አሉት የሚሉት ዶክተር ያሲን እኛ ሀገር አንዱ በሆነው ብሔር ላይ ብቻ መተኮሩ ችግሩን አስከትሏል ብለዋል ማንኛውም ሰው አንድ አይደንቲቲ ብቻ አይደለም ያለው ብዙ አይደንቲቲ ነው ያለው ብዙዎቹን አይደንቲቲዎቹን አኮሞዴት አድርጎ ይሄዳል ለምሳሌ እኔ ወንድ ነኝ ሙስሊም ነኝ አማራ ነኝ ወይ ኦሮሞ ነኝ ወይ ምንዳቸውን ማንነቶችን በሙሉ አንድ ላይ ሰብስቤ እየሄድኩ አሁን እስካሁን የተሰራው ነገር ምንድን ነው የብሔር ማንነት ላይ ብቻ እንድናተኩር ተደርጎ በብሔር ማንነታችን ነው የተከፋፈለ እሱ ደግሞ እየጠበበ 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 ይሄዳል ማንነት አሰራራችን አሁን ችግሩ ሰዎችን ያፈናቀሉ እንዲሁም ሀብት ንብረት ላይ ጉዳት ያደረሱ ግለሰቦች ምታሰራቸው በተደጋጋሚ ይነገራል አንዱ ቦታ ጉዳቱን ያደረሱ ሰዎች ምታሰራቸው በተሰማ ማግስት ግን ሌላ አካባቢ ሰዎችን የሚያፈናቅሉ ግለሰቦች ይመጣሉ ሰው ለህሊናው መታምን ከብዶታል ቢባል እንኳን ህግን አለመፍራት እንዴት ተቻለው ዶክተር ያሲን ሌላ ሰው ስለተቀጣ እኔ ይማራለሁ ማለት አይደለም ሌላ ሰው እኮ ሰርቆ ታስሮ እያወኩኝ እየሰማሁን እኔ እኮል ሰርቅ ሄዳለሁ ስለዚህ ይሄ የሰው ባህሪ ነው ማለት እርምጃው ምን ያክል እኔ ላይ ይደርሳል የሚለውን ካልኩሌት ያደረጋል በዛ መልኩ ነው አሁን ነገሮች እየተፈጸሙ ያሉትና አሁን ቅጣት እዛ ጋር እየተቀጣ እዚህ ጋር ለምንድን ነው ማይተወት ብትል ሊተወት አይችሉም ለምመሰል አንዳንድ ጊዜ አስተውለህ ከሆነ መጀመሪያ ሊቀጣ የሚገባው ይኔ ጭንቅላት እኔ ትክክል ነው ብዬ ስራመድ በአካባቢ ያሉ ሰዎች ዝም ይላሉ በአካባቢ ያሉ ሰዎች ብቻ ሳይሆን በአካባቢ ያሉ የጸጥታ አስከባሪዎች ለምሳሌ አንድ አካባቢ ብቴ የአካባቢ ሰዎች ናቸው ፖሊሶች ኢትዮጵያ ለዜጎቹ አንሱ የግጭት መንሴ የሆነ የተፈጥሮ ሀብት ጥረት ያለባት ሀገር ናት ወይ ያልናቸው ዶክተር ያሲን አይመስለኝም ሲሉ መልሰዋል በቅርቡ የሰማ ናቸው ዜናዎች አሉ ይሄ ሁሉ ተሰርቆ እንኳ እቻ ገር የሆነ ነገር አይታናለች ማለት በተግባር መለወጥ የምንችልበትን ፖቴንሻል አይተናል ስለዚህ ሀብት ጥረት ያለብን አልመስለኝም ማለት ይኖራል አንዳንድ ላይ ለምሳሌ ሳርግጦች ሊጠፋ ይችላል በሁለቱ አካባቢዎች መካከል እንጂ እንዲህ እስከ መጋደል የሚወስደን የሀብት ጥረት ያለብን አንመስል ራዘ ማንነቱ ነው የኔ ነው የሚለው አስተሳሰብ ነው የኔ የምትለው የኔ ከሆነ ወይም የኛም የኛ የግሩፓችን ነው ብለምታስብ ከሆነ አውት ግሩፕ እንለዋለን በነገራችን ከሌላ ግሩፕ ያለ ሰው ማለት እሱ እንዳይጠቀምበት ነው የኔን ሀብት ሌላ ሰው እንዳይጠቀምበት የሚል አስተሳሰብ ነው እንጂ ሀብቱ ሪሊ አጥሮላለ ስትል እኔ ያጠረን አይመስለኝም ስነ ልቦናችን ነው መፍትሄው አሁን ያለውንና ብሔርን መሰረት ያደረገውን ማንነት መቀየር እንደሆነ ባለሙያው ተናግረዋል ለዚህ አብነት የሚሆኑ የራሳችን ልምዶች አሉንም ብለዋል ዝምብራችሁ የኔን አጥፉ አይሰራም ይዘ የኔ የኔን አይሰራም ሌላ ሚተካ ማንነት ማምጣት ነው ፕራክቲካል ኤግዛምፕል አይተናል ይዘ ኢትዮጵያ ውስጥ ደቡብ የሚባል አይደንቲቲ ሰዎች ፈጥረዋል የስብስብ አይደንቲቲ ማለት ነው ወላይታው ሲዳማው ትልጤው አንድ ላይ ሁነው ደቡብ የሚባል አይደንቲቲ ተሰጧቸው ለምደውት ስለዚህ አሁን የኢትዮጵያ አይደንቲቲ ወይም የሚሰበስበን አይደንቲ ምናልባት ኢትዮጵያ አይደንቲቲ ማይሰበስበንም ከሆነ ሊሰበስበን የሚችል አይደንቲቲ መገንባት ነው እሱንም ደግሞ መገንባት ትችላለን ምሳሌ መስጠት ይችላለ አሁንም ኢትዮጵያ ምሳሌ ከ31 ዓመት በኋላ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ሲያልፍ ሰው የዛኔ ብሔሩን እየጠየቅ የተጫዋቹን ብሄር ማንም እየጠየቅ ሁሉ ሰው ትኩረቱ ምንድን ነው ኢትዮጵያ የሚል አይነት ለምሳሌ አባይ ሲሰራ መጀመሪያ ላይ አባይ ሲጀመር ሰው ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ ማለት የእኔ ብሎ እየሰራበት የነበረው ትልቅ ግዙፍ ፕሮጀክት ነበር እንደዚ አይነት ነገሮችን በማምጣት የሚያዋህደ ነገሮችን መስራት ከቅጣት ይልቅ አውንታዊ ተግባራት ላይ በማተኮር እንዲስፋፉ መስራትም ጠቃሚ እንደሆነ ዶክተር ያሲን ለሸገር ተናግረዋል